سلام سلام، እንዴት ናችሁ? በዛሬ ቪዲዮ ላይ አይቲ ፎር ኢንተርፕረነርሺፕ ወይም ደግሞ አይቲ ለኢንተርፕረነርሺፕ ምን ጥቅም አለው፣ ምንድን ነው አስተዋጽኦ የሚለውን ነው የምናይ የሚሆነው። ያው ኢንተርፕረነርሺፕ ምንድን ነው የሚለውን ስንሄድ it's defined as the process of designing, launching and running a new business. ስለዚህ ኢንተርፕረነርሺፕ የምንለው እንዴት ልንገልጸው እንችላለን? ፕሮሰስ ነው። ምን የማድረግ አዲስ የሆነን ስራ ምን የማድረግ ዲዛይን የማድረግ የማውጣት የመንደፍ የማስጀመር ወይም ደግሞ አዲስ ስራ ምን የማድረግ የመስራት ሂደት ነው ይሄ ኢንተርፕረነርሺፕ የምንለው። ስለዚህ ኢንተርፕረነርሺፕ በአጭር አማርኛ ስራ ፈጣሪነት ልንለው እንችላለን። ስለዚህም በቀላሉ ምን ብለው ገልጾታል እዚህ ጋር ፕሮሰስ ነው፣ ሂደት ነው አለ። የምን ዲዛይን የማድረግ ምንን አዲስ ቢዝነስን የአዲስ ቢዝነስን የመንደፍ ወይም የማስጀመር ወይም ደግሞ የማስጀመር ሂደት ነው ይሄ ኢንተርፕረነርሺፕ የምንለው ማለት ነው። አን ኢንተርፕረነር ኢዝ አን ኢንዲቪጁዋል ሁ ክሬት ኒው ቢዝነስ ቢሪንግ ሞስት ኦፍ ደ ሪስክ ኤንድ ኢንጆይንግ ሞስት ኦፍ ደ ሪዋርድ። ስለዚህ ይሄ ኢንተርፕሪነር የምንለው አዲስ ስራ ፈጣሪ ነው የምንለው። ስራ ፈጣሪው ምንድን ነው? አዲስ ቢዝነስን ክሬት ሲያደርግ ምን ያገኛል? አንደኛ ይሄ ምን ምን ሊያገኝ ይችላል? አንደኛ የተለያዩ አደጋዎች ሊያጋጥሙት ይችላሉ፣ ደስታዎች ሊያጋጥሙት ይችላሉ፣ የተለያየ ሽልማቶችን ሊያገኝ ይችላል። ይህን ሁላ ምን ያደርጋል? ይሸከማል። ይሄን አዲስ ቢዝነስ የፈጠረ ሰው ምን ምን ሪስክ አለው? አደጋ ሊኖረው ይችላል። ከዛ በኋላ ደግሞ ምን ሊያገኝ ይችላል? ኢንጆይ ደስታን ሊያገኝ ይችላል። የተለያዩ ሪዋርዶችን ወይም ሽልማቶችን ሊያገኝ ይችላል። ይሁላ ይህን ሁሉች ይህን ነገሮች ሁሉ ምን ያደርጋል ማለት ነው? ይሄ ኢንተርፕረነር ይሸከማቸዋል ወይም ደግሞ ይይዛቸዋል ማለት ነው። ዘ ኢንተርፕረነር ኢዝ ኮመንሊ ሲን አስ አን ኢኖቬተር ኤ ሶርስ ኦፍ ኒው አይዲያ ኦር ጉድ ሰርቪስ ኤንድ ቢዝነስስ ይላል። ስለዚህ ይሄ ኢንተርፕረነር ወይም ደግሞ አዲስ ስራን ያገኘ ሰው እንዲህ ልናየው እንችላለን ወይም እንዴት ሊታይ ይችላል? አንደኛ እንደ ፈጣሪ የሆነ ነገር እንደፈጠረ እንዲሁም ደግሞ እንደ አዲስ ሀሳብ አመንጭነት ሊታይ ይችላል። ወይም ደግሞ ጉድስ እንዲሁም ሰርቪስ አዲስ ጉዞች እንዳመጣ ወይም አገልግሎቶች እንዳመጣ እንዲሁም ደግሞ አዲስ የሆነ ቢዝነስ እንዳመጣ ሊታይ ይችላል ማለት ነው። ኢንፎርሜሽን ቴክኖሎጂ ኦር አይቲ ትራንስፎርሚንግ ዘ ወርልድ ኦፍ ወርክ እዚህ ጋር ኢንፎርሜሽን ቴክኖሎጂ የምንለው ወይም ደግሞ አይቲ የምንለው ምን አድርጓለኝ የስራውን ዓለም ምን አድርጎታል? ቀይሮታል፣ ትራንስፎርም አድርጎታለኝ የስራውን ዓለም ማለት ነው። ኢት ፕሮቫይድ ኒው ኦፖርቹኒቲ ፎር ቢዝነስ ፒፕል። ይህም ደግሞ ያው ለቢዝነስ ሰዎች ወይም ደግሞ ቢዝነስ ላይ ለሚኖሩ ሰዎች ምን ይሆናል? አዲስ የሆነ ወይም አዲስ ኦፖርቹኒቲ ሰጥቷቸዋለኝ። አይቲ ኢናብል ቢዝነስ ኢትስ businesses is a business that uses IT as a platform to run business. ስለዚህ IT የምንለው ምንን ሰጥቷቸዋል ማለት ነው። ስለዚህ IT enabled business የምንለው is a business ሆኖ ግን ደግሞ ምንድነው IT enabled IT ኢንፎርሜሽን ቴክኖሎጂን እንደ ፕላትፎርም የሚጠቀም ቢዝነስን የማካሄድ አይነት ነው። ይሄ አይቲ ኢናብልድ ቢዝነስ የምንላቸው ግን ቢዝነስ ነው እሱ። ኢት ኢንክሉድስ ቢዝነስ ላይክ ኦንላይን ትሬኒንግ፣ ፕሮቫይዲንግ ዳታ ኢንትሪ ኤንድ ፕሮሰሲንግ ሰርቪስ፣ ኢንተርኔት ካፌ ሰርቪስ ኤንድ ኦንላይን ፕሮዳክት ሴልስ ያጠቃልላል ማለት ነው። ስለዚህ እነዚህ አይቲ ኢናብልድ ቢዝነስ የምንላቸው ቢዝነስ ሆኖ አይቲን አስ ኤ ፕላትፎርም የሚጠቀሙት ነው ካለን እነዚህ እነማን ናቸው ስንል አንደኛ ምንድን ናቸው? ለምሳሌ ኦንላይን ትሬኒንግ ስልጠና ኦንላይን መስጠት ምን ይሰጣል? ይሄ ገንዘብ ሊያስገኝላቸው ይችላል አይደለ? እንዲሁም ደግሞ ዳታ ፕሮቫይዲንግ ዳታ ኢንትሪ ፎር ኤንድ ፕሮሰሲንግ ሰርቪሶች ምን ማድረግ ፕሮሰስ ማድረግ ሊሆን ይችላለኝ። እንዲሁም ደግሞ ዳታ ይሄ ማለት ዳታን አስገብቴ ፕሮሰስ የማድረግ የተለያዩ ሰርቪሶችን የመስጠት ምናምን የሉ ምንድን ነው ማለት ነው።
በአይቲ ኢናብልድ ቢዝነስ ውስጥ የሚካተት ኢንተርኔት ካፌ ሰርቪስም በእነዚህ ውስጥ ይጠቃልላል። ኦንላይን ፕሮዳክት ኦንላይን ላይ የተለያዩ ፕሮዳክቶችን መሸጥ በአይቲ ኢናብልድ ሰርቪስ ውስጥ ይጠቃልላል። ምን ምን አየን? ኦንላይን ትሬኒንግ፣ ኦንላይን ስልጠናን መስጠት፣ ፕሮቫይዲንግ ዳታ ኢንትሪ፣ ዳታን ማስገባት እና ፕሮሰስ የማድረግ ሰርቪስ ይሰጣሉ። እነዚህ አይቲ ኢናብልድ ቢዝነስ የምንላቸውን ደግሞ ኢንተርኔት ካፌን ይሰጥናል። ወይም ደግሞ ያው ኢንተርኔት ካፌ ስንል የበይነ መረብ ካፌ አገልግሎት ነው የሚሰጥበት። እነዚህን ሁሉ ይሰጡናል። ይሄ አይቲ ኢናብልድ ቢዝነስ የምንላቸው ማለት ነው። ዲስ ታይፕ ኦፍ ቢዝነስ አር ፕሮቫይዲንግ ኒው ኦፖርቹኒቲ ፎር ጆብስ ክሪኤሽን ዳት ኩድ ሄልፕ ታክል ግሎባል አንኤምፕሎይመንት። ስለዚህ እነዚህ እንደዚህ አይነት የስራ ወይም ደግሞ አይቲ ኢናብልድ ቢዝነሶች ለምን ይጠቅሙናል? አንደኛ ኦፖርቹኒቲ፣ አዲስ የሆነ ኦፖርቹኒቲ ወይም አዲስ የሆነ እድልን ይሰጡናል። ይሄ ጆብ ለስራ ፈጠራ ማለት ነው። አዲስ የሆነ ወይም ደግሞ ኒው ኦፖርቹኒቲ ይሰጠናል ለተለያዩ ለስራ ፈጠራዎች። ይህም ደግሞ ለምን ይረዳናል? ይሄ አንኤምፕሎይመንት ወይም ደግሞ ስራ አጥ የሆኑ ሰዎችን በዓለም አቀፍ ስራ አጥ የሆኑ ሰዎች ምን ለማድረግ ለመቀነስ ይረዳናል። ይሄ ምክንያቱም ኒው ኦፖርቹኒቲ ይሰጠናል። ያም ደግሞ ጆብ ክሬሽን የሚያበረታታ ከሆነ ይህም ደግሞ ግሎባል አንኤምፕሎይመንት የሆነ ወይም ደግሞ በዓለም አቀፍ ደረጃ በዓለም አቀፍ ብዙ ስራ አጦች ምን ያደርግልናል? ታክል ወይም ደግሞ ቀነስ ያደርግልናል ማለት ነው። ፎር ኢንስታንስ በተጨማሪም ዘ ዲቨሎፕመንት ኦፍ ሞባይል ቤዝድ አፕሊኬሽን ሀዝ has created new opportunity for small and medium sized enterprise or ይሄ ከለያየ ነው ማለት ነው። ስሞል ኤንድ ሚዲየም ሳይዝድ ኢንተርፕረነርስ in various parts of the world especially in developing countries like India and Kenya ማለት ነው። ያው እዚህ ጋር ሞባይል ቤዝድ የሆኑ አንዳንድ አፕሊኬሽኖች በዚህ ቦታ ላይ በመፈጠር በመኖራቸው ምን አድርገዋል? አዲስ የሆነ እድል ወይም ደግሞ ኒው ኦፖርቹኒቲ ፈጥረዋል። ይህም ደግሞ ለትንሽና መካከለኛ ሳይዝ ኢንተርፕራይዝ የሚባለው አላለ ይሄ ተደራጅቶ ምናምን ሳይ የሚፈጥሩት ለነዛ ምን ሰጥተዋል ማለት ነው? ኒው ኦፖርቹኒቲ ሰጥተዋል በተለያየ በዓለም ክፍል ላይ ማለት ነው። ስፔሻሊ ደግሞ በህንድና በኬንያ አካባቢ እነዚህ ነገሮች በጣም እየተጠቀሙበት ይገኛሉ ማለት ነው። ኢን አወር ካንትሪ በእኛ ሀገር ኢት ሀዝ ኦልሶ ክሬት ኒው ኢምፕሎይመንት ኦፖርቹኒቲስ ያው በእኛ ሀገርም አንዳንድ አዳዲስ የስራ አይነቶችን ኦፖርቹኒቲ ወይም ደግሞ የስራ እድል ምናለ እየተፈጠረ ይገኛል። ዩዝ አንኢምፕሎይመንት ኢዝ ዋን ኦፍ ደ ግሎባል ቻሌንጅስ ዊ ፌስ ቱደይ። ይሄም ደግሞ ያው በሳት የወጣት ስራ ወጣቶች ስራ አጥነታቸው በዓለም አቀፍ ደረጃ ምን ያለ ነው ማለት ነው። እኛ በዚህ ሰዓት ወደዚህ ሁኔታ ያዞርንበት ነው። ምክንያቱም እነዚህ የወጣት ስራ አጥነት በጣም ግሎባል ቻሌንጅ ነው ወይም ደግሞ ዓለም አቀፍ ችግር ስለሆነ ብዙ ሀገሮች ፊታቸውን ይህንን ነገር ለመፍታት እየተጠቀሙበት ይህንን ነገር ለመፍታት እየጣሩ ይገኛሉ። አይቲ ካን ቢ ኤክስፕሎይተር ቱ ሶልቭ ሰች ታይፕ ኦፍ ፕሮብለምስ። ይህም ደግሞ ይሄ አይቲ የምንለው ወይም ኢንፎርሜሽን ቴክኖሎጂ የምንለው እንደዚህ አይነት ችግሮችን ለመፍታት ምን ይሆናል? ኤክስፕሎይትድ ይሆናል ወይም ደግሞ ልንጠቀምበት እንችላለን ማለት ነው። ይህ ማለት አይቲ ወይም ኢንፎርሜሽን ቴክኖሎጂ የምንለው በዚህ ሰዓት እነዚህ አይነት ችግሮችን ለመፍታት ምን ላይ ስራ ላይ እየተተገበረ ያለ ነገር ነው ማለት ነው። ቴርፎር አይቲ ሹድ ቢ ኢንክሉድ ኢን ዩዝ ኢምፕሊመንት ኤንድ ኢንተርፕረነርሺፕ ስትራቴጂ ፎር ስሪ ኬስ ሪዝን። ስለዚህ እነዚህ አይቲን
ይሄ አይቲን የምንጠቀመው በምን መንገድ ለምንድን ነው አይቲን በዩዝ ኢምፕሎይመንት ወይም ደግሞ በወጣቶች ስራ ላይ እንዲሁም ደግሞ በስራ ፈጣሪነት ላይ በስራ ፈጣሪ ስትራቴጂ ላይ የምንጠቀምበት ስሪ ሪዝኖች አሉን። ከነዛም ውስጥ ሶስቱን በምናይበት ጊዜ ሶስት ናቸው። አይቲን በዩዝ ኢምፕሎይመንት እና በኢንተርፕረነርሽፕ ለምን ስትራቴጂ ውስጥ የምንጠቀምባቸው ምክንያቶች ምንድን ናቸው ስንል ሜጀር ሞር ጆብስ ኤንድ ቢዝነስ ሪኳር አይቲ ስኪል። አንደኛ እነዚህ አይቲን በዩዝ ኢምፕሎይመንት ወይም ደግሞ በወጣቶች የስራ ስራ በዩዝ ኢምፕሎይመንት እና በስራ ፈጣሪነት ላይ ለምንድን ነው አይቲ የምንጠቀመው ስንል አንደኛ ምን ለመፍጠር፣ አንደኛ ምክንያቱ ምንድን ነው ሞር ጆብስ እና አንዳንድ ጆብ ስራዎች እና ቢዝነሶች ምን ስለሚፈልጉ አይቲ ስኪል ወይም ደግሞ ኢንፎርሜሽን ቴክኖሎጂ ያለው ሰው ልምድ ስለሚፈልጉ ነው። እንዲሁም ደግሞ አይቲ ኢዝ ትራንስፎርሚንግ ዘ ዌይ ያንግ ዲጂታል ኢንተርፕረነርስ ዱ ቢዝነስ። ያው አይቲ የምንለው ስለዚህ እዚህ ጋር ምን ይላል አይቲ የምንለው ወጣቶችን ምን ዲጂታል ኢንተርፕረነርስ ወይም ቢዝነስ እንዲሰሩ ምን ስለሚያደርጋቸው ወይም ደግሞ ትራንስፎርም ስለሚያደርጋቸው ማለት ነው። ዜርስ አን እንዲሁም ደግሞ ሶስተኛው ምክንያት ምንድን ነው ዜርስ አን ኤክስፕሎዥን ኦፍ ኦንላይን ለርኒንግ ኦፖርቹኒቲ ኤንድ ሪሶርስ ፎር ጆብ ሴከርስ ኤንድ ዲጂታል ኢንተርፕረነርስ። ያው ሌላው ለምንድን ነው የምንጠቀመው አይቲን በዩዝ ኢምፕሎይመንት እና ኢንተርፕረነርሽፕ ስንል አንደኛ ሶስተኛው ላይ ምንድን ነው ኦንላይን ለርኒንግ ኦፖርቹኒቲ ስላለ እንዲሁም ደግሞ ኤንድ ሶርስስ ፎር ጆብ ሴከርስ ያው ለተለያዩ እንዲሁም ደግሞ የተለያዩ ስራ ለማግኘት በኦንላይን ብዙ ጊዜ ስለሚሰራ ለዛ ነው ይሄ አይቲን ዩዝ ኢምፕሎይመንት እና ኢንተርፕረነርሽፕ ስትራቴጂ ውስጥ የሚገባው ማለት ነው። ፒፕል ሁ አር ኮምፒተንት ኢን አይቲ ካን ክሬት ዲፍረንት ታይፕስ ኦፍ አይቲ ቤዝድ ቢዝነስ። ያው ፒፕል አንዳንድ ሰዎች ምን ይችላሉ በአይቲ ላይ የተለያየ እውቀት ያላቸው ሰዎች ምን ስለሚያደርጉ በአይቲ ላይ የተለያየ እውቀት ያላቸው ሰዎች ምን ይፈጥሩ ይችላሉ አይቲ ቤዝድ የሆነ ቢዝነስን ሊሰሩ ይችላሉ። ዜይ ካን ሀቭ ዜር ኦን ቢዝነስ ኤንድ አስ አፕሊኬሽን ዲቨሎፐርስ። ያው እነዚህም ደግሞ ዜይ ካን ሀቭ ዜር ኦን ቢዝነስ አስ አፕሊኬሽን ዲቨሎፐርስ ጌም ዲቨሎፐርስ ኤንድ ሰርቪስ providers using various platforms include social network websites. ስለዚህ እነዚህ ከላይ አይቲ እውቀት ያላቸው ምን ይላል የተለያየ አይቲ ቤዝድ ቢዝነስ ይሰራሉ ይላል። እነዚህም ደግሞ እንደ ራሳቸው ዴይ ካን ሀቭ ዴር ኦን ቢዝነስ ይኖራቸዋል፣ የራሳቸው የሆነ ቢዝነስ ይኖራቸዋል። እንደነማን ይሄ አፕሊኬሽን ዲቨሎፕ እንደሚያደርጉ ሰዎች፣ ጌምን ዲቨሎፕ እንደሚያደርጉ ሰዎች እንዲሁም ደግሞ የተለያዩ ሰርቪሶችን እንደሚሰጡ ሰዎች የራሳቸው የሆነ እንደዚህ ሊቆጠሩ ይችላሉ። ምን በመጠቀም ባዩዚንግ ቫሪየስ ፕላትፎርምስ ኢንክሉዲንግ ሶሻል ኔትወርክ ዌብሳይትን በመጠቀም የተለያዩ ከሰዎች ጋር የሚያገናኝ ዌብሳይት በመጠቀም ማለት ነው። ኢን ኢትዮጵያ አይቲ ቤዝድ ሰርቪስ አር ፍሎሪሽንግ ሰች አስ ኢንተርኔት ካፌ ኤንድ ኦንላይን ሴልስ። ስለዚህ እዚህ ጋር በኢትዮጵያ ውስጥ አንዳንድ አይቲ ቤዝድ ሰርቪሶች አሉ። ለምሳሌ ፍሎሪሽንግ የሚባል አለ። እነዚህም እንደማን አይነቶች እንደ ኢንተርኔት ካፌ እና ኦንላይን ሴል ወይም ያሉ ናቸው። ሾ ሳምፕል ኦንላይን ሞባይል ሴል ቢዝነስ ያው እዚህ ጋር የምናየው ይሆናል። አሁን ለምሳሌ ሞባይል ለመሸጥ እንደምታዩት እንደዚህ አይነት ነገሮችን በኦንላይን በመልቀቅ እንደሚሸጥ ነው የሚያሳየን። ስለዚህ አይቲ ቤዝድ ቢዝነሶች እንደ ትራዲሽናል ቢዝነስ ምን አይፈልጉም? ለመነሻነት ሀይ የሆነ
ካፒታል አይፈልጉ ምክንያቱም እዚህ አይቲ ቤዝ ቢዝነስ ዱ ኖት ሪኳይር ላስ ላርጅ ካፒታል ቱ ስታርት አስ ዱ ትራዲሽናል ቢዝነሶች ማለት ነው። ስለዚህ እንደ ትራዲሽናል ቢዝነሶች ለመጀመር ሀይ የሆነ ካፒታል አይፈልጉም። አን ኢኖቬቲቭ ኤንድ ኢንተርፕሪነራል ማይንድ ዊዝ ሊትል ሪሶርስ ላይክ ኤ ላፕቶፕ ካንክሬት ኢንክሬዲብል ቢዝነስ አይዲያ። ያው አን ኢኖቬቲቭ ስነት ይሄ ፈጠራን ፈጣሪ ኢኖቬቲቭ ፈጠራን የመፍጠር አቅም ወይም ደግሞ ስራ ፈጣሪ ማይንድ ምን ከትንሽ ሊትል ሪሶርስ ጋር ወይም ደግሞ ሀብት ጋር ላይክ እንደ ላፕቶፕ ና እንደ ላፕቶፕ ምን መፍጠር ይችላሉ? ካንክሬት ምን ኢንክሬዲብል ቢዝነስ ይሄ የማይታመን ወይም ደግሞ ልዩ የሆነ ቢዝነስ አይዲዎችን መስራት ይችላሉ። ምን ኢኖቬቲቭ የሆነ ማለት ፈጣሪነት እንዲሁም ደግሞ ስራ ፈጣሪነት ያላቸው ማይንዱ የተለያዩ ስራዎችን ለመፍጠር ያለው እንደዛ እንደዚህ አይነት ማይንድ ምንድን ነው ሊትል ሪሶርስ እንኳ ቢኖር የበቃ ኃይለኛ የሆነ ቢዝነስ ለመስራት ይችላሉ ማለት ነው። ደ ስቶሪ ኦፍ ፋውንደር ኦፍ ራይድ ለምሳሌ ዘ ስቶሪ ፋውንደር ኦፍ ራይድን ያገኘችውን ሴት በምናይበት ጊዜ ሳምራዊት ፍቅሩ ትባላለች። ያው ራይድን የምታዩት ቁጥሩ ቴሌቪዥን ማስታወቂያ ላይም ካያችሁት ያው ታክሲ አገልግሎት የሚሰጠን አለ። ኢትስ ኤ ጉድ ኤግዛምፕል ኦፍ ኢትዮጵያ ይህም ደግሞ በኢትዮጵያ ጉድ ኤግዛምፕል ነው። ስታርቲንግ አስ አን ኤስኤምኤስ ቤዝ ሰርቪስ የተጀምሮ በምንድን ነው በኤስኤምኤስ ቤዝ ሰርቪስ ነው። ይህ ማለት ሊትል ሪሶርስ ጋር ማለት ነው። እንደ ሊትል ሪሶርስ ተጠቅማ ነው። ስለዚህ እንደ ኤስኤምኤስ ቤዝ ሰርቪስ ተጠቅሞ ተጀምሮ ከዛ ራይድ ቱዴይ ኢዝ ኤ ፖፑላር ኢንተርኔት ቤዝድ ታክሲ ሄሊንግ ሰርቪስ ዳት ዩዝድ ባይ thousands of people ያው በሳት በኤስኤምኤስ ቤስ ሰርቪስ ተጀምሮ በሳት ግን በኢትዮጵያ ውስጥ ፖፑላር የሆነ ኢንተርኔት ቤዝ ታክሲ የሚሰጠን ነው ማለት በኢንተርኔት አማካኝነት ብዙ ሰዎችን ወይም የተለያዩ ሰዎችን ከአንድ ቦታ ወደ ሌላ ቦታ የሚያደርስ ነው ማለት ነው። በሳት ይሄ ራይድ የምለው ግን ኤስኤምኤስ ቤዝድ ሰርቪስ ነበር የተጀመረው። ስለዚህ ይህንን ማየት ይችላለን። ራይድ ሀዝ ሜድ ግሬት ኮንትሪቢሽን ቱ ጆብ ክሪኤሽን ኢን አዲሽን ቱ ፕሮቫይዲንግ አን ኦልተርኔቲቭ ሰርቪስ ቱ ታክሲ ዩዘርስ። ያው ይሄ ራይድ አንደኛም ፈጠራ ስራ ፈጥሯ ላይ ሲቀጥል ደግሞ ታክሲ ወይም የተለያዩ ወደ ሆነ ቦታ ላይ መሄድ እንደ አማራጮች ተጠቅመነዋል ማለት ነው። ስለዚህ ያው ያው ይሄ ነው ራይድ የምንለው እንደዚህ አይነት ነው። ስለዚህ ይህንን ይመስል ነበረ። ያልገባችሁ ነገር ካለ ኮሜንት ላይ ጻፉልኝ። እጅግ በጣም አመሰግናለሁ።